ሳይንቲስቶቹም ለመጀመሪያ ጊዜ ጨረቃን ከረገጡ በኋላ ወደ ምድር ለመመለስ ወደ መንኮራኩራቸው ሲገቡ የተመለከቱት ያልተጠበቁት ነገር ምን ነበር? በሚስጥር እንዲያዝስ ለምን ተደረገ? በሌላ በኩል ደግሞ ለመጀመሪያ ጊዜ ወደ ጨረቃ የተጓዙት እነ ኒል አርምስትሮንግ በጨረቃ ላይ የፈጸሙት አስገራሚ ተግባርም በተለይ መላው ዓለምን ያነጋገረ ነበር። የነንና እጅግ አስገራሚውን የጨረቃ ጉዞና የተመለከቱትን ሚስጥር ተደርጎ የተያዘውን ነገር በስፋት በዛሬው ፕሮግራም አስቃኛችኋለሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። ሰብስክራይብ በማድረግ የደወል ምልክቷን በመጫን በርካታ አስገራሚ መረጃዎችን በየዕለቱ በቪዲዮ ታገኛላችሁ። አስገራሚው የጨረቃ ጉዞና ሳይንቲስቶቹ የተመለከቱት በሚስጥር የተያዘው ነገር በዓለማችን ላይ ዛሬ ላይ ሆነን በጭራሽ ሊሆኑ አይችሉም ብለን ከምናስባቸው ድርጊቶች መካከል ብዙዎቹ ነገ እውን የመሆናቸው ዋስትና የሆነው ትልቅ አጋጣሚ የዛሬ 52 ዓመት ገደማ በቀዝቃዛው ጦርነት የተኮራረፉትና ከእርስ በርስ ግጭታቸውም አልፎ ፉክክር ውስጥ የገቡት አሜሪካና ሩሲያ ያላቸውን አቅም አሟጠው በመጠቀም የሰው ልጆች በምድር ላይ ከመኖር አልፈው በአየር ከመጓዝም አልፈው ጨረቃን መመኘት መመልከትም ትተው ጨረቃን ሊረግጧት ይችላሉ በሚል ሐሳብ ቀድሞ ይልኳቸው በነበሩ መንኮራኩሮች ሰዎችንም ወደ ጨረቃ ለመላክ እሽቅድድም ውስጥ ገብተው ነበር። ታዲያ በዚህ ፉክክር የአሜሪካው የበኩር ልጇ የሆነው የስነ ህዋ ምሁራን ስብስብ ናሳ በለስ ቀንቶት 240 ሺህ ማይሎችን ከምድር ርቀት ወደ ጨረቃ ለመሄድ የቻሉ ሁለት ሰዎችን ሐምሌ 9 ቀን 1969 ለመሸኘት በጆን ኤፍ ኬኔዲ የምርምር ማዕከል ሽር ጉድ ተዘጋጀ። በቦታው 111 ኪሎ ሜትር የሚሆን ሮኬት ተወንጭፎ ወደ ጨረቃ የሚያደርሳቸው ከፍታን እንዲይዝ ሲታሰብ፣ በውስጡም ኮሎምቢያ የተባለች መንኮራኩር ደግሞ ከውስጡ በመውጣት በከፍታው እንድትንቀሳቀስና ኮሎምቢያ ወደ ጨረቃ ስትጠጋ ደግሞ ኤግል የተሰኘችው ታሪካዊ መንኮራኩር ከኮሎምቢያ በመለየት ወደ ጨረቃ እንድታቀና ይደረጋል። በዚህም ወደ ምድር ተመልሶ የመምጣት ነገር ጥያቄ በሚፈጥርበት የጨረቃ ጉዞ የሚሳተፉት ኒል አርምስትሮንግና አልድሪን ሲሆኑ ለዚህ ሁሉ ሽርጉድ ደግሞ 355 ሚሊዮን ዶላር ወጪ ተደርጓል። ጉዞው እንዲጀመር ከተደረገ በኋላ ሙሉ ሂደቱን በቤተ መንግስት ከሚከታተሉት የወቅቱ የአሜሪካን ፕሬዝደንት ኒክሰንን ጨምሮ የጠፈር ሳይንስ ተመራማሪዎች ደርሰናል የሚሉበትን ቅጽበት መጠባበቅ ያዙ። እንደታሰበውም ሆነ አሜሪካ በለስ ቀናት። ከጨረቃ የደረሰው የመጀመሪያው መልእክትም ሂውስተን ለሚገኘው ማዕከል እንዲህ የሚል ነበር። ሂውስተን፣ ኤግል አርፋለች፣ ኤግል አርፋለች የሚል ድምፅ ነበር። የኤግልን በጨረቃ ላይ ማረፍ በጉጉት ከሚጠባበቁት አሜሪካውያን ባለስልጣናትና ተመራማሪዎችን ባሻገር ድፍን መላው ዓለም በቀጥታ የቴሌቪዥን ስርጭት ካለምንም ገደብ እንዲከታተለው የተፈቀደ ሲሆን ይህንንም ቅጽበት በመላው ዓለም እውቀትና ጥበብ የማያግደው የለ በሚል ግርምት ወጮ ጉድ እያለ ድፍን የዓለም ሕዝብ ኒል አርምስትሮንግን በቀጥታ የቴሌቪዥን ስርጭት ተመለከተው። የቀጥታ ስርጭቱንም 600 ሚሊዮን ሰዎች በወቅቱ በቀጥታ እንደተከታተሉት የታሪክ መዛግብት ያስረዳሉ። ጨረቃ ስትረገጥ ከውበት አልፎ ተሂዶባት የሰው ልጆች ሲመላለሱባት ድፍን ዓለም ወጮ ጉድ ብሎ ተመለከተ። ከሀገራችን ኢትዮጵያ እስከ ሩቅ ምስራቅ፣ ከሩቅ ምስራቅ እስከ ጫፍ አሜሪካ በደንብ ተዘፈነ። በሀገራችን ኢትዮጵያ ጨረቃም ተደፈረች ሲባል በሙዚቃ እንዲህ ያኔ ተቀነቀነ። ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። አሜሪካ ታሪክ እየሰራች ባለችበት በዚህ ጊዜ መጀመሪያ ከኤግል በመውጣት ግራ እግሩን ያስቀደመው ኒል አርምስትሮንግ ጨረቃን በረገጠባት በዚያ ቅጽበትም በህዋ ሳይንስ ብቻም ሳይሆን በየትኛውም ዘርፍ አዲስ የለውጥ ተስፋን እየፈጠረ ነበር። የ39 ዓመቱ አስተዋይ ሰውም ወዲያውኑ ይህ
የአንድ ሰው አንድ እርምጃ ነገር ግን የብዙዎች ብዙ እርምጃ ነው ሲል ተደመጠ። በጨረቃ ላይ መጓዝ ሊፈጥረው ከሚችለው የደስታ ስሜትና ጉጉትን ባሻገር ለሚያድርበት ፍርሃት ቁብ እንደማይጨነቅ ያሳየው ኒል አርምስትሮንግ ጨረቃ ላይ ሆኖ ልክ በቤቱ ጓሮ እንደሚንቀሳቀስ ሰው እያንጎራጎረ መንገዱን ቀጠለ። ኒል አርምስትሮንግ ጨረቃን ከረገጠ ከ15 ደቂቃዎች በኋላ ደግሞ አብሮት የመጣው አልድሪን ከኤግል በመውጣት ጨረቃን ለመርገጥ ቻለ። ወዲያውኑም በመገናኛ ሬዲዮ እንዲህ አለ። ይህ የምትሰሙት የኤግል ፓይለት ድምፅ ነው። አሁንም ሁላችሁም በያላችሁበት ከያዛችሁት ሥራ ተነሱና እስካሁን ለሆነ ሁሉ ምስጋና አቅርቡ፣ ምስጋና አቅርቡ ሲል ወዳጄ ወዳለው ኒል አርምስትሮንግ ቀርቦ የተልኳቸው አንዱ ዓላማ የነበረውን በጨረቃ ላይ የአሜሪካን ባንዲራ ለማስቀመጥ በህብረት ቆሙ። ዓለም በአንድ ሆኖ እየተከታተለ በቀጥታ ስርጭት ወጨው ጉድ እያለ የአሜሪካ ባንዲራ በዛችው ታሪከኛ ጨረቃ ላይ ተተከለ። በስነ ህዋ ታሪክ በወቅቱ አነጋጋሪ የነበረው የሳይንቲስቶቹ ጨረቃን መርገጥ ብቻ አይደለም፣ የኤግል አብራሪ በጨረቃ ላይ ያደረገው። ከዚህ በማስከተል የምትሰሙት አነጋጋሪ ነገርና ሌላውም ከጨረቃ ወደ ምድር ለመመለስ ሲሉ ያዩት አስደንጋጭ ክስተት ነበር። ከኒል አርምስትሮንግ 15 ደቂቃዎችን ዘግይቶ ጨረቃን የረገጠውና ጨረቃን ለመርገጥ ሁለተኛው ሰው ከመባል ይልቅ ወደ ጨረቃ ያቀናው የመጀመሪያው ልዑክ አባል መባልን የሚመርጠው አልድሪን ዓለም በሚከታተለው በዚህ የቀጥታ ስርጭት ላይ የክርስትና እምነት ተከታይ በመሆኑ ጨረቃ ላይ ቁርባን መፈጸም ወይም መቁረብ እንደሚፈልግ ተናገረ። ይህ ጥያቄው በዚህ ዓለም አቀፍ የምርምር ዓለም ላይ ሃይማኖታዊ እሳቤዎች እንዳይንጸባረቁ ለሚደነግገው የናሳ ጥብቅ ሕግ አስደንጋጭና ከባድ ስህተት ቢሆንም አታድርግ ለማለትም ሆነ አድርግ ብሎ ለመፍቀድ ጨረቃ ላይ የሚገኘውን አልድሪንን ማስገደድ ለናሳ ረፍዶበታል። የማይቻል ነገርም ሆነ። ገና መሬት እያሉ ሁለቱ መንገደኞች ከመጽሐፍ ቅዱስ ላይ የዘፍጥረትን አንድ ምዕራፍ አንብበው በረራውን መጀመራቸውን ብቻውን ሃይማኖት በሌላቸው ሰዎችና መሰል በሌላ ሃይማኖት ውስጥ የሚገኙ ግለሰቦችን ያስከፋና በተለይም ይህንን ጉዳይ በማይደግፉ ገለልተኛ አካላትም ከፍተኛ ትችትና ውዝግብ ማስነሳቱን ተከትሎ የሕግ ጥያቄ እየቀረበባቸው ባለው ሰዓት ወደ ጨረቃ የሄዱ ሲሆን እዚህ ደግሞ አልድሪን ቀድሞ ቄስ በመሆን በሚያገለግልበት ቤተ ክርስቲያን ውስጥ የሚገኙ አንድ ቄስ ለቁርባኑ አስፈላጊውን ነገር ሁሉ እንዲያዘጋጁለት ካደረገ በኋላ ለገዛ ሚስቱ እንኳን ሳይናገር ሁሉንም በምስጢር ይዞ ብቻውን ለመቁረብ ወስኖ ቁርባኑን ይዞ ወደ ጨረቃ ተጉዞ ኖሯል። በዚህ ውሳኔ የጸናው አልድሪን ምድር ላይ በቤተ እምነት ውስጥ ብቻ የሚከወነውን ይህንን ሥርዓተ ቁርባን ጨረቃ ላይ በዓለም ሕዝብ እማኝነት ብቻውን የፈጸመ ሲሆን ከሥርዓቱ በኋላ ለሚያገለግልበት ቤተ ክርስቲያን ይህንን ዕለት በየዓመቱ እያሰበችው አሁንም ድረስ ቀጥለዋል። ጨረቃ ላይ ሆነን ምድርን ስንመለከት ዓለማችን እንዲህ እንደምናያት ሰፊና ግዙፍ ሳትሆን በነጭ ሰማይና ደመና የተሸፈነች የምታምር ትንሽዬ ኳስ ትመስላለች ሲሉ ውበቷን በግርምት የመሰከሩት ተጓዦቹ በጨረቃ ላይ 22 ኪሎ ግራም የሚመዝን ዕቃ ከሰበሰቡና አልድሪንም ታሪካዊ ያለውን ቁርባን በጨረቃ ላይ ከፈጸመ በኋላ ወደ ምድር እንዲመለሱ ትዕዛዝ ተሰጣቸው። ትዕዛዙ ወደ መንኮራኩርም ተመለሱ ትዕዛዙን አክብረው። ይህ ሲሆን በጨረቃ ላይ ኒል አርምስትሮንግ ለ2 ሰዓት ተኩል፣ አልድሪን ደግሞ ለ2 ሰዓት ከ15 ደቂቃ በጨረቃ ላይ ቆይተዋል። ጨረቃን ረግጠውባታል፣ ሄደውባታል፣ መጥተውባታል፣ ዘለውባታል። ሁለቱም ወደ ኤግል ከተመለሱና በኤግል ወደ መሬት ጉዞ መጀመራቸውን ተከትሎም ያዩት ሌላው አስገራሚ ነገርም ደግሞ መነጋገሪያ ሆኗል። ይኸውም በኤግል እየተመለሱ ባለበት ሰዓት ምንነቱን ያላወቁት ግን ተንቀሳቃሽ የሆነ በራሪ ነገር፣ ዲስክ መሳይ ነገር ይመለከታሉ። ይህ ምንድን ነው? የሚታወቅ ነገር አለ? ይህ ምንድን ነው የሚል የድምፅ ቅጂ ወደ ምድር ላኩ። በላኩት የድምፅ ቅጂም የጠየቁት መንገደኞቹም ለዓመታት
አላይንስ ወይም ደግሞ UFO በመባል የሚታወቁት Unidentified Flying Objects ሲሉ የሚጠሩት ወይም ምንነታቸው ያልታወቁ የሚበሩ አካላት የሚባለውን እውነታ ሲደብቅ ለከረመው ናሳ ዱብዳ ሆነበት። ወዲያውኑ ዲስኩ ከነሱ 6000 ማይል ርቀት ላይ እንደሆነና ምንም አይነት ጉዳት እንደማያደርስባቸው በመግለጽ ደግመው ስለ ጉዳዩ ትንፍሽ እንዳይሉ አስጠነቀቋቸው። መንገዳቸውንም እንዲቀጥሉ አዘዟቸው። ታዲያ ኒል አርምስትሮንግም ሆነ አልድሪን ከደረሱ በኋላ መሬት ከህዝብ ጋርም ከተቀላቀሉ በኋላ ስለዚህ ስላያቸው እንግዳ ፍጥረቶችም ሆነ ስለሚበረው ዲስክ መሳይ ነገር ሲጠየቁ ምንም ነገር ትንፍሽ እንዳይሉ ናሳ ባስጠነቀቃቸው መሰረት ዝም ጭጫሉ። ተመራማሪው ኒል አርምስትሮንግም ሆነ አልድሪን ከደረሱ በኋላ ስለዚህ ዲስክ ሲጠየቁ ቁጣ በሚቀድመው መልስ የሚያውቁት ነገር እንደሌለ የሚገልጹ ሲሆን ከ40 አመታት በኋላ ግን ዲስኩንና እንግዳ ፍጥረቱን መመልከታቸውንና ዝምታ የተመረጠው ስለ ዲስኩ ሊነሳ የሚችለውን የአሉባልታ ውዥንብር ለማርገብ እንደሆነ አለቃቸው ዴቪድ ቤከን አምነዋል። ፊታቸውን ወደ መሬት ያዞሩት መንገደኞች በቀጣዩ ቀን በፓስፊክ ውቅያኖስ በኦክላንድ ምስራቅ አካባቢ ለማገገሚያ ከተዘጋጀው መርከብ 24 ኪሎ ሜትር ርቀት ላይ ያረፉ ሲሆን ወዲያውኑ በባህር ኃይሎች አማካኝነት ወደ መርከብ ተወስደው እንዲቆዩ ተደርገዋል። ይህ የሆነው ሰዎቹ ጨረቃ ላይ በነበራቸው ቆይታ ያልታወቀ እንግዳ ወረርሽኝ ተይዘው ከሆነ እንዳይዛመት በመፍራት ሲሆን ለሶስት ሳምንታትም በመስታወት በተዘጋ ክፍል ውስጥ በመርከቡ ብቻቸውን እንዲቆዩ ሲደረግ ፕሬዝደንት ኒክሰን ሳይቀሩ በቅርብ ርቀት በመሄድ ጠይቀዋቸው እንደነበር ይነገራል። ለሶስት ሳምንታትም በመርከብ ውስጥ ተገለው ከቆዩ በኋላ ወደ ቤተሰቦቻቸው የተቀላቀሉት መንገደኞች በመጀመሪያው ዕለት ለዚህ ታሪካዊ ጉዞ ከአራት ሚሊዮን በላይ የአሜሪካ ሕዝብ በሰልፍ የተቀበላቸው ሲሆን ሎስ አንጀለስ፣ ዳላስ፣ ሜክሲኮና ሌሎችም ግዛቶችም ባለስልጣናቶቻቸው በተገኙባቸው ትልልቅ የራት ድግሶች በሀገራቱ ከፍተኛ ባለስልጣናት የራት ድግስ እንዲሁም ከ25 ሀገራት በላይ የጉብኝት ግብዣ በሽልማት መልክም ተሽጎደጎደላቸው። ምንም እንኳን ሽልማቱ ለነበራቸው ታሪካዊ ተሳትፎ የተሰጣቸው ቢሆንም እነርሱ ግን እኛ እድለኛ በመሆናችን እንጂ ስራውን ለማሳካት ብዙዎች ደክመዋል በሚል የነሱ ብቻ መሸለም ያስቀየመው ኒል አርምስትሮንግ ከጊዜ በኋላ ቃለ ምልልሶችን አልሰጥም በማለት በሽልማቶችም ባለመገኘት ከሁለት ዓመት በኋላ ስራውን በመልቀቅ ክብሩ ለሱ ብቻ እንደማይገባው ሲቃወም ቆይቷል። በየሄደበት ሁሉም ዝነኛ መሆኑ ብዙም ያላስደሰተው ኒል አርምስትሮንግ ታሪክ ከሰራበት ናሳ በመውጣት በአንድ ዩኒቨርሲቲ ውስጥ የማስተማር ስራ የጀመረ ቢሆንም በዩኒቨርሲቲው አድናቆታቸውን የሚገልጹለትና የሚከተሉት ሰዎች በመብዛታቸው በብቸኝነት በትንሽየው አውሮፕላን ውስጥ በመግባት ለብዙ ጊዜ በአውሮፕላን በመንቀሳቀስ የሚያውቀውን ዓለም ያስስ እንደነበርም ተጠቅሷል። እነሆ በጨረቃ ላይ እንዲህም ሆኖ ነበር።